አድማጮቻችን የውድ ሰበዛችን ላይ ምን አዲስ ሁነቶች ተዘጋጁ በመዝናኛው ዘርፍ የሚለውን እንግዲህ ወደ እናንተ ልናደርስ ነው እዚህ ተገኘነው። ይሄንንም ዞር ስንል እግረ መንገድ የሚል የፎቶ አውደሪ ላይ ተገኝተናል። ፎቶ እንግዲህ እንደምናውቀው ታሪክን፣ ባህልን፣ ወግን ከማስቀረት አንጻር ትልቅ ፋይዳ ያለው ነው። እግረ መንገድስ ምን ሊያስቀምጥልን ፈልጎ ነው የሚለውን ለእናንተ ለተመልካቾቻችን እኛም እየጎበኘን ልናሳያችሁ ወደናል። የትም ሳትሄዱ ተከታተሉን። እግረ መንገድ የፎቶ አውደሪ እናሳያችኋለን። መልካም ቆይታ። እንዴት ነሽ? ሰላም ነሽ? እንኳን ደህና መጣሽ። ሰላም ነው? እንዴት ነሽ? ሁሉም ሰላም ነው? ቆንጆ ነው፣ እግዚአብሔር ይመስገን። እንዴት ነሽ? በጣም ደስ የሚል የፎቶ አውደሪ ነው። እስኪ አሁን አስጎበኝሻለሁ። እስኪ መጀመሪያ ከማየትሽ በፊት እስኪ አንዳንድ ነገሮች ቁጭ ብለን እናውራ። እሺ። እንዴት ነሽ? እንኳን ደህና መጣሽ። ቆንጆ ነው፣ አሪፍ ነው፣ እግዚአብሔር ይመስገን። በጣም ደስ የሚል ፎቶዎች ናቸው። አሁን ስገባ አይኔን የሳቡ ፎቶዎች ናቸው። በጣም ደስ ይላል። እያዞርኩኝ በደንብ አሳይሻለሁ። እያንዳንዱን ብዙ መግለጫዎች አላቸው ምናምን፣ እያንዳንዱን በደንብ አሳይሻለሁ። ግን ያው መተሽ መጀመሪያ ወደ ዙረት አይገባም አይደል? ሻይ ቡና ያስፈልጋል፣ በደረቁ እንዳይሆን። በጣም ደስ ይለኛል። ሻይ ቡና እያልን ሻይ ቡና እያልን ደስ ይለኛል። ሻይ ቡና እያልን እናወራለን። እንዲሁም በቃ ትኩስ ነገር በጣም በሚያስፈልገኝ ሰዓት በቀዝቃዛ ሰዓት መተሽ ነው። መጀመሪያ እኔ መሆን የምፈልግ የነበረው ሰዓሊ ነው። እዚህም ቤት የመጣሁት ስዕል ልማር እና የዚህ አርት ጋለሪው ባለቤት አለም ጌታቸው ትባላለች፣ ከኋላችን የምትመለከቻት ነች። እና መጀመሪያ መጥቼ ስመዘገብ አዘዘችኝ እቃዎች ምናምን፣ ይሄን ግዛ፣ ከተር ግዛ፣ ስራስ ግዛ፣ ላጲስ ግዛ፣ እንደዚህ ግዛ አለችኝ። እሺ ብዬ ገዝቼ መጣሁ። ከዛ ለምንድን ነው ሰዓሊ መሆን የፈለግከው የሚል ጥያቄ ተከተለ ማለት ነው። ሰዓሊ መሆን የፈለግኩት ይኸውልሽ ብዬ ስልኬን አወጣሁና እነዚህን ፎቶዎች አሳየኋት። እነዚህን ፎቶዎች ስዕል አድርጌ መሳል እፈልጋለሁ አልኳት። ጥሩ ነው ግን እነዚህ ፎቶዎችም እኮ የራሳቸው እንትን አላቸው መታየት ይኖርባቸዋል ምናምን አለች። እና ልታሳያቸው አላሰብኩም ወይ? አሀ ካገኘሁማ ቻንሱን አግኝቼ ነው ወይ? ስለዚህ እግረ መንገድን ስለሆነ የመጣሁት እግረ መንገድ፣ ሁሉ ነገር እግረ መንገድ ነው። እዛ ጋር ስንሄድ ደግሞ አስረዳሻለሁ። ሰው ራሱ እግረ መንገድን ስለሆነ የሚኖረው አስረዳሻለሁ። ምንድን ነው እግረ መንገድ ያለው? ሁልጊዜ ሲሄድ ያነሳቸውን ፎቶች ስላጠራቀመና ጋለሪ ስላደረገ ነው ወይስ እያልኩኝ ከራሴ ጋር እያወራሁ ነበርና አሁን ተመልሶልኛል። እዚህ ኤግዚቢሽን ላይ የቀረቡት አራት ቦታዎች ናቸው፤ አዲስ አበባ፣ ድሬዳዋ፣ ሀረር እና መዘዞ የሚባል ሰሜን ሸዋ አካባቢ መዘዞ የሚባል ከተማ አራት ቦታዎች ናቸው። ግን ጋዜጠኛ ስትሆኝ ያው ታውቂዋለሽ፣ ብዙ ቦታ መዞር አለ። በጣም ብዙ ቦታ ሄጃለሁ። ኦልሞስት አንድ ክልል ነው ያልሄድኩት ያለው፣ ጋምቤላን ብቻ ነው ያላየሁት። እሱ ነው ያለ አልተመደብኩማ። ሙቀቱን ፈርተ እንዳይሆን ብዬ ድሬዳዋ ሄጄ ብዙ ቦታ ሄጃለሁኝ። በጣም ብዙ ቦታ ረግጫለሁኝ። እንዳልኩሽ አንድ ቀን ልስላቸው እችላለሁ እያልኩኝ ሸራ ላይ አንድ ቀን ስላቸው ይሆናል እያልኩኝ ስለሆነ በቃ ባገኘሁት አጋጣሚ ፎቶ ማንሳት ነው ዋናውን ስራ ይሰራለሁ። እንደዛ ነበር እንትን የምለው እና ከዛ በኋላ ነው ወደ እነዚህ የመጣው እና እንትን ያለው ማለት ነው። ስዕል የሚስል ሰው ህይወት ሊል ይችላል። እኔ በጣም ነው የሚገርመኝ ለሰዎች ራሱ ስነግራቸው ይገረማሉ። እኔ መዝናኛ ነው ፎቶ፣ በቃ ብቻዬን ስሆን ፎቶ ኤዲት ማድረግ ነው ስራዬ። ከሰው ጋርም ስሆን አንዳንዴ ሰው ዝም ብዬ ሁሉ ኤዲት ማድረግበት ጊዜ አለ። የሆኑ ምስሎችን መቁረጥ ከሆነ ነገር ጋር እንትን ማለት ከለሮችን የራሳቸው ኮምፖዚሽን ማምጣት ነው ያዝናናኛል። በቀስ እያለ ሙያ እየሆነ መጣ እንጂ መጀመሪያ ከመዝናኛ ነው፣ በቃ መዝናኛ ነው። እኔ በፎቶ ነው መዝናና ቤተሰብ ውስጥ ካሜራ የሚይዘው ሰው መነሳት የማይወደው ሰው ነው ይባላል። ከአንድ ቤተሰብ ውስጥ ካሜራ የሚይዝ ከሆነ መነሳት አይወድም። ማንሳት ብቻ ነው። እኔ ብዙ አይደለሁም፣ ካሜራ ሻይ ነኝ፣ ብዙ አልወድም። አሁን ያው ግዴታ ሲሆን ካሜራ ውስጥ ገበያለሽ ምናምን እንጂ እኔ ብዙ አይደለሁም፣ መነሳት አልወድም። ማንሳትም ሰዎች ካልፈለጉ አልወድም። ግን እነዚህን ሁሉ ያነሳቸው አስፈቀደ ነው ሰዎቹ ማያውቁ አሉ። የሚያውቁትን ግን አነጋግሬያቸው ነው
ለምሳሌ አንድ ጸጋ እንድነት አለው አሳይሻለሁ እንዴት እንት እንዳልኳቸው ምናምን ነግርሻለሁ ብዙ ታሪክ ስላለ ግን ብዙዎቹ አሁን ስትሬት ፎቶግራፊዎች ናቸው መንገድ ላይ ብዙ ፍቃድ ድርሹ አፍቃራ ጠይቅም እንደምታዩ ምናምንና ብዙ ማነሳቸው ነገሮች ፍቃድም አይጠይቁ ዝም ብለሽ ማንንም ሰው ሲረምድ ምናምን ለያያቸው የሚችላቸው ነገሮች ናቸው ስትሬት ፎቶግራፊዎች ላይ ተኩራሉና ብዙዎቹ እንደዛ ናቸው መንገድ ራሱ ነው የፎቶ መግለጫ ወይም ፎቶውን ለማብራራት የሞከርኩት እንዴት ነው ሰው የሰው ልጅ ለዙሪያው በነጋ ቁጥር ለራሱ የሚመሽበት ነግቶ በተራመደ ቁጥር ደግሞ ወደ መሽት የሚጓዝ ፍጡር ነው እግረ መንገዱን የሚኖር ፍጡር ነው ማለት ነው ሰው ወደ ሞት ነው የምንሄደው ሁላችንም ተማም ነሽ ስለዚህ አንቺ እግረ መንገድሽ ነው የምትጣሽ እኔ ራሱ የሆነ ስትለው ከራሴ ጋር ተናግረው እግረ መንገድ ነው ብዙ ነገሩ እግረ መንገድ ነው እዚህ ዓለም ላይና ሳቸውም እንደምታያቸው ናቸው አካባቢያቸውን ይመስላሉ በእግረ መንገዳቸው ሲሄዱ ምናምን ግን አርጅቷል እድሜም አለ ወደ ሞት ይከዳል እኛም ወደዛው ነንና እግረ መንገድ ለዛ ነው እግረ መንገድ የተባለው ማለት ነው የትኛው ጋር ንሂድ መሰለሽ እዚህኛው ግድግዳ ጨርሰን ወደዛኛው ንሂድ መሰለኝ ከግድግዳ አንድ ይያልን ንሂድ እሺ ከዛ ውጪ ደግሞ ለተመልካቾቻችን ሁሉንም እናሳያለን ግን እኛ ስቶሪው በጣም ይወደድ ነው ትንሽ ደግሞ መርጠን እናሳያቸዋለን። ሌላው ላሳይሽ ነገር ለምንድን ነው እዚህ እባቡ ጋር መጣኝ? እባብ አለው ድምፅ ሰምተናል በእርግጠኝነት። አዎ ግን ማትወጁን ነገር ልትወጁ የምትችይበት መንገድ ሊኖር ይችላል። እባብ አለ ሀሳቡ ነው ዋናው ነገር። ዋናው ነገር ሀሳቡ ነው። እሺ ያው ይሄ እባብ የት እንደሚገኝ ታውቂያለሽ አይደል? ወይ ጫካ ውስጥ ነው ካልሆነ ደም ከተማ ውስጥ ከተገኘ እንደዚህ በፋርማሲዎች ሊገኝ ይችላል ወይ ደሞ ፋርማሲ ብዙ መድኃኒት የሚሰራው ከባብ ነው እና ለዛ ፋርማሲ ውስጥ አይጠፋም የፋርማሲ እንት ላይም ይቀመጣል አዎ ምልክት ላይ ሎጎ ላይ አለች አዎ ራሱ ምንድነው የሚለው መሰለሽ ወደድኩት ነው የምዘወረው አዎ መርዝም መድኃኒት ይላል ራሱ መርዝም መድኃኒት ነው አዎ እና መርዝ መድኃኒት ነው ደሞ ሲጀመር የባብ መርዝ ነው መድኃኒት እንዲሁም መቼለት እንዲ ሰውስ ሳሳይ አንድ ሰው ምን ሲል ሰማሁት በራህ ውስጥ ጊንጥ ከነደፈ እና ጊንጧ ከመለጠሽ ትሞቻለሽ ጊንጧን ራሷ ነሽ መዳኒት እጁ ላይ ተሳራል አረ ራሷ ጊንጧ ራሷ ጊንጧን ያስራትና ከዛ በኋላ ይድናል ማለት ነው ስለዚህ አንድ አንድ ጊዜ እኛን የሚያጠፉን ነገሮች የራሳችን የምንድንበት መዳኒት ሊሆን ይችላሉ እዚህ ጋር የሚለው ምንድነው የመጥፊያዎቻችንን መፍትሄ የምናገኘው ካጥፊዎቻችን ነውና ልናጠፋቸው አንቸኩል መርዝም መዳኒት ነው ሐሳቡ የሚያስጠሉ ነገሮች ሲያጋጥሙ አሁን እንዳንቺ ነው ብዙ ማየት አይፈልግም እናምን አብሮ ማሰብ አይፈልግም እነዛ የሚያስጠሉ ነገሮች አዎ ምን አይፈልግም ለምሳሌ አንድ ቦታ እኮ በጣም የሚደምቀው የሚያስጠላ ነገር ሲኖረው ነው አብሮ አይደል ቆሻሻ አካባቢ የሚደምቀው ጥሩ አካባቢ እንዳለ ካሰብን ብቻ ነው ጥሩ አካባቢ ብቻ ከሆነ ማነጻጸሪያ ያስፈልጋል ሰው መጥፎ ነገር ማነጻጸሪያ ይፈልጋል ንጽጽር ከሌለ ህይወት በጣም አሰልችም ትርጉምም አልባ ነው የሚሆነውና ለዛ ነው ይሄን እንትን ያልኩት ሰውን በደንብ ይማርበታል ብዬ ስላሰብኩኝ ነው እዚህ ከላይ የምትመለከቷት እንዴ ትልቅ ትመስላለች እንዴ በጣም ትንሽዬ ፍየ ገላ ነች ዝም ብላ እንዴ ጥግ ትቦ ላይ የበቀለች ማለት ነው በጣም ደስ ይላል በጣም ትንሽ ናቸው እነተህ ነው ግን በምንድን ነው የምታነሳቸው እስቲ በሞባይል ስልክ አዎ የሚገርም ነው በሞባይል ስልክ ነው ማነሳው ይሄኛው ርዕሱ አንድነት ይላል አንድነት ምንድነው አንድነት ይሄ ለምሳሌ እንዳንድ አበባ ነው እኛ የምናያቸው አይደል ስታያቸው እንዳንድ አበባ ነው የምናያቸው ግን እንዳንድ አበባ እንደዚህ ደምቀው የሚታዩን ብቻቸውን ቢሆኑ ንፋስ ወደ ነፈሰበት የሚወስዳቸው በተለምዶ እፉዬ ገላ የምንላቸው እጽዋት ናቸው አንድነት ውበትም ጉልበትም ነው ስታዩ ያምራል ቢበታተኑ ቀደም እንዳልኩሽ ንፋሱ በቃ ዝም ብሎ ይወስዳቸዋል እንትን ይላቸዋል ስለዚህ አንድ መሆን ውበትም ይሆንሻል ጉልበትም ይሆንሻልና አለመለያየት ይጠቅማል ነው በጣም ደስ የሚል መልእክት ነው እኚህ እናት ጋር ነው ምን ይላል ፈገግታቸው ሲያምር ፈገግታ ያረጅ ይላል ራሱ ርዕሱ ኦኬ ላሳይሽ ይኸውልሽ እኚህ እናት በጣም በሚገርምሽ ሁኔታ ይሄን ፎቶ ከማንሳቴ በፊት በጣም የተከዘ ፊት አይቼ ነው ለማንሳት የፈለኩት ፊታቸው መስመሩ እንደምታዩ በጣም የሚገርም ነው በጣም አርጅቷል
በቃ ፊታቸው በጣም ብዙ ተጽፏል ፊታቸው ላይ ብቻ ባጭሩ ብዙ ነገር ተጽፏል የት አካባቢ ነው የት ነው መዘዙ ይባላል ሰሜን ሸዋ ነው እሱ መዘዙ ያነሳ አዎ ቀድም የነገርኩሽ መዘዙ ያልኩሽ እሱ ነው ምንድነው ሐሳብ መጀመሪያ ካፕሽን ግጥም ልጽፍለት ፈልጌ በቃ በጣም አቃተኝ በጣም ምንም መግለጽ አቃተኝ ስለዚህ ያወራነው ነገር ራሱ ብጽፈው አንዳንድ ስሜቶች መግለጽ በጣም ከብዳል ምንድነው ማደርገው እዚህ ለዚህ ማለት ሁሉንም ፎቶዎች በካፕሽን መጻፍ እንዳለብን ተስላል ለዚህ ምንድነው መጽፈው ብዬ ሳስብ ያወራነው ነገር ነው መጻፍ የፈለኩት በቃ ከሱ ውጪ ምንም ይገልጽልኝ ነገር አጣሁና ማማልኳቸው ሄጅ ያጠገባቸው እና ፎቶ ላነሳው ተፈልጌ ነበር ስላቸው መንገዶኝ ልጅ ያለ አዎ መንገዶኝ አለ አዎ መንገዶኝ ልጅ ምን ችግር አለው ምን ያረግልሃል እንዲሁም ብለውኛል እዚህ ጋር ሙሉ አይጻፍም እንጂ አርጅቻለሁ ምን ያረግልሃል ይሄ መልክ ምናምን አይነት ነገር አለ አይ ግድ የለም ምናምን ይያልን ያወራን እንትን አልኳቸው ከዛ ስልኬን እያስተካከልኩኝ እድሜዎት ግን ስንት ይሆናል ማማ አልኳቸው ምን ቢሉኝ ጥሩ ነው የፊቴን መስመር ቆጥረህ ድረስበት አለ በጣም የፊቴን መስመር ቆጥረህ ድረስበት እቴ ምን ማለታቸው ነው አርጅቻለሁ ይያሉኝ ነው ይሄ እንትን አልኩኝና እስከዛ ድረስ ብዙ አልወጥም ከተካዚው ነገር እዛ በጣም ሳህን እየጠረጉ ነው እዚህ ሳህን እኔ ቆርጬን ተሰላልኳቸው ነው እንጂ ሳህን ነው የሚጠርጉት ክፍለ ሀገር ገዳም ምናምን የሄዱ ሰዎች አሉና የነሱን ያበላሉ አባባላቸው ግን ደስ ይላል እኔ ለተመልካቾች ልበልላቸው እስኪ አንቺ በይላቸው አዎ ፈገግታ መቼ ያረጃል ብለህ በጣም ነው ደስ የሚል አባባል በጣም ደስ ይላል አዎ ፈገግታ ያረጅ ፈገግታ እንደማያረጅ ማሳያ ናቸው ውስጡ በጣም ነው የሚያቃጥለው እዚህ ጋር እሷ ብቻ አይደለችም ሌሎችም ሴቶች አሉና አለባቸዋል ምናም በጣም ነው የሚያቃጥሉት አዎ በስለዋል ራሱ ርሱን መብሰል አልኩት መብሰል ሁለት አይነት ነው እንደምታውቂው አንደኛ እንደዚህ እንደእንጀራ መብሰል በውስጥ ማደግ ምናምን ይገልጻል መናደድም መብሰል ነው አንዳንዴ ደግሞ በሆነ ነገር መቃጠልም መብሰል ነው አበሰልሽኝ አበሰልከኝ ይላሉ ልጆቻቸው በተለይ እናቶች ይላሉና በእሳትና በኑሮ እንደዚህ ባለ ኑሮ የማይበስል የለም በስል ያረጋል አባባሎች ቃሎች የምትመርጣቸው በጣም ደስ ይላሉና ፎቶውን አይተህ ይሄንን ስታነብ ደግሞ ሞር ደሪ ይገልጻል አይደል በጣም ነው ደስ የሚለው እንዴ ስገምት ያው አንበሳ ባስና ኢትዮጵያውያን ረጅም የሆነት ስስራለን ረጅም አመት የቆየ ምስል ሆነ እነዚህ ሁለቱ ቀለማቶች አዎ ትክክል አሁንም በፊትም አልተቀየሩም አዎ እነዚህ ለመግለጽ ነው ወይስ እሱ ነው እንዴት ነው መሰለሽ አዎ ሁለቱ እኔ አጨበጭብልሻል የኔን ስለገመት ተመልካቾች ግን እንዴት አወቅሽንም ሌላ ነገር ሊገልጽ ይችላል አረ በነገራችን ላይ ብዙ ነገር ነው ዚል ታይም ሲሽው ታሪካዊ ስለሆነ እና እሱ እዚህ ቀለም ካይናችንን ከውስጣችንም አይጠፉም በጣም ደስ የሚል እንት ነው ወና በነገራችን ላይ አንቺ አሁን የኛውን ቀለም አልሽ እንጂ ሌላ ሰው ደግሞ እኚህን ሰውዬ ብቻ ወስዶ የራሱን ትንታኔ ሊሰጥ ይችላል። እቺን ነገር ብቻ ወስዶ ትምህርት ቤቱን ወስዶ ሌላ ትንታኔ ሊሰጥ ይችላል። እኔ እንደ ገባሁኝ ይሄንን እና ይሄንን ለማስተሳሰር እየሞከርኩ ነበር። ከብዙ ትግል በኋላ ምክንያቱም ይሄን ጎልቶ ይታያል እና ምንድነው ብቻ ረጅም አስቤበታለሁ። ታሪኩን ማውቀ ትፈልጋለሽ አውቀሽዋል በርግጥ ቀለሙን ግን ለምንድን ተባለ ደግሞ አዎ ለምን ተባለ ያስፈልጋል ሁለት ቀለማት ያልኩበት ምክንያት ትክክል እዚህ አንበሳ አውቶቡስ ላይ ያሉት ቀለማት እንግዲህ አንበሳ አውቶቡስ በንጉሱ ዘመን በአጼ ኃይለ ሥላሴ ዘመን ነው አገልግሎት የጀመረው በሚገርም ሁኔታ እስከ አስመራ ድረስ አገልግሎት ይሰጥ ነበር አስመራ ድረስ የሚሄዱ ባሶች ነበሩ አንበሳ አውቶቡስ ይሄን ቀለም ይዘው ይሄዱ ነበር ከዛ በኋላ ብዙ መንግስታት መጥተዋል ደርግ መጥተዋል ያሪግ መጥቷል ከዛ በኋላ ኃይለ ማርያም መጥቷል አብያ አለ ብዙ ነገሮች ተቀይሯል ከተማዎቹ ላይ ፎቶዎቹም ላይ እንደምታዩ ብዙ ነገር ተቀይሯል ይሄ ቀለም አልተቀየረም ማለት ነው የተቀየረ ነገር አለ እንትኑ ነው ይመስለኛል እቺ ሎጎ አይደለም ሎጎ አንበሳ ነበር የምትዘል የሆነች ነገር አንበሳ ነበረች ቀለሙን ግን ይዞ ነው የቀጠለው የትኛውን መንግስት ሊቀይረው አልፈለገም አልቀየሩትም ብዙ ታሪክ አለው ቀለም ነው ያው ብዙ ነገር የሚገልጸውና አጭር መግለጫው ላይ ምንድነው ብዬ ጻፍኩት ከትላንት የመጡ ዛሬም ያሉ ወደ ነገም የሚሻገሩ 3 ትውልድ ያልኩሽው በናፍቆት የተበቃቸው ቀለማት ናቸው በናፍቆት የተበቃቸው ቀለማት በጣም ደስ የሚል አገላለጽ አዎ ፎቶ ላይ ይሄኛው እቺ ቦታ ራሱ የራሱ እንትን አላት ኮንክሪት ፖል ነው ፒያሳ ላይ ያለ አራት ማዕዘኑ ፖል ከአስፋልቱ ዳር ነ አዎ ከዛ ዳር ሆኚ አሁን አንድ ነገር በጉጉ ስታዩ እንዴት ነው የምታዩ ለምሳሌ በመስኮት የሚመጣ ሰው በበራ ጮልቀሽ አዎ መጣም ስትጠብቂ በፎቶ ሲገለጽ ይሄን መሰለኝ እኔ እንግዲህ ዝም ብዬ እንትን ስለውና በጣም በጉጉት እንጠብቃቸው ያለን
ተረድተሽዋል አንቺ። ስለዚህ ተመልካቾችም ይረዱታል ይያስባሉኝ። መልክቴ ምንድነው? እንደዚህ አይነት ፎቶግራፊ በየጃቸው ያለ ብዙ ወጣቶች አሉ። ብዙ ነገር የሚሰሩ ብዙ ነገር የሚችሉ ወጣቶች አሉ። በቻንስ ማጣት በሚረዳቸው ሰዎች ሐሳባቸው የሚካፈላቸው ሰው በማጣት እንደዚህ አይነት ነገሮች ማሳየት ያልቻሉ ብዙ ወጣቶች አሉና እናንተም እንደ ሚዲያ ይሄን ነገር ለመደገፍ ይሄን ስላደረጋችሁ በእርግጥ ምስጋና ይገባችኋል። ግን ሌሎችም ሚዲያዎች ይሄን ነገር ትኩረት ማድረግ አለባቸው። ፎቶግራፊ ብዙ ትኩረት የሚሰጠው አይደለም። በተለይ የስልክ ፎቶግራፊ ብዙ ትኩረት የሚሰጠው አይደለም። በየሰው እጅ ላይ ቁጭ ብሎ ያልወጣ ነገር አለና እሱ ላይ ትኩረት ቢደረግና ቢሰራ። ተመልካቾቻችን ዓለም ጋለሪ ተገኝተን እግረ መንገድ የፎቶ አውደሪ ስናሳያችሁ ቆይታ አደረግን። እንደወደዳችሁ ተስፋ እናደርጋለን። እኛ በጣም ወደነዋል። ቁም ነገር አግኝተንበታል። እጅግ ደስ የሚል ነበረ። በጣም ወደነዋል። አሁን ደግሞ ወደ ስቱዲዮ ልመልሳችሁ። መልካም ሰንበት።